السلام عليكم ورحمة الله وبركاته يتوددات ويتكبرات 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 عندما نعلات عندما نعمشات يه بمكتات الله يمتقنيوت ينانتن ينان يهز بجمس يونون بيبين النو يه ألتون زينا إجيك ربيع الله بكدميام عرست زينا هو حات دكتر دبلسيون قبر ميكايلن لك أمن بروادرقو مرتا كسومالي كلل بعلى سلطانات مكاكل وهني يميور دينور اندميشن تتقوما بأروميا كلل يمي جنيو يونيفرسيوش بادو يهونونو تبالا يميلو تناتشو زينون ما سماتشو عبدالله تكبيرنين ودى زرزرو الفالو هو حات دكتر دبلسيون قبر ميكايلن لك أمن بروادرقو مرتا لألفو تلاتورات زكس السبعون سيادر جيكو يو يزباو إياني حارنة تغراي دكتر دبلسيون قبر ميكايلن لك أمن بروادرقو ممرتون آستان وكام بارتيون زاري مشيت باوتاو مقلشا كتايو بارتيو لك أمن بر دكتر موناتشون يفا درقوال كاتو مالا زينا يموت موانا يوات لك أمن بر هنو يتمرتوت يتغراي كل الرئيسة مستدادو أتو أباي والدو كاتلان فوليا بتوصلنا وستاني كاليك أمن بر النتاتشو مونا كسراس فتامي كوميتي أبال النتاتشو متاقداتشو يتان وكال بارتيون لك أمن برون يفا كادر رقبوانا لولا التوراسي كاري قويون زكسر سبا ماتناكا كونم يفا درقوال كسل ساكنات ولاي بفجو يوات سب سبالي يناتو سبات نقابودن يبلاي الناس اللي تكراها جاي ميقل ستمر رجعوج بزين مسارات بودنو دكتر دبرسيونن يدرج تليك من برادقو ماس مرات شلوان يناتو سبات نقابودن تكناكا نيونو يناتو أباي والدو بودن شنفتو من كنانبونم مر رجعوج قل سوال بهو هاتو ستيتفترون كففل تكتلو يناتو سبات نقابودن تكناكا نيو أباي والدو نانستو دكتر دبرسيون قبر الكائلن باليك من برنات لسي من دميشل سنزقب قوي سنال بارتيون زاري كمشيبوانا باوتا ومقلشا كاليك من برو بتجمعري يتقوادلو يسراس فتسامي كوميتي عبالات مرتوان بزين مسارات دكتر دبلسيون قبر ميكال دكتر عدي سالم باليما ويزرو فتلو قبر اكزابيرن اتو عالم قبر واحد اتو جيتاتشو ردا اتو اسم الله شولد سلاسي ويزرو كيري ابراهيم اتو جيتاتشو صفانا دكتر ابرام تكستن يه بارتيو سراس فتسامي عبالات عدرقو مرتوان ፓርቲው ስብሰባውን ዳጠናቀቀ ይግለጽ እንጂ አሁንም ውስጥ ለውስጥ ያልተፈቱ ችግሮች መኖራቸውን የመረጃ ምንጮች ያረጋግጣሉ። ከሶማሌ ክልል ባለስልጣናት መካከል ወህኒ የሚወርድ ሊኖር እንደሚችል ተጠቆመ። ከሶማሌ ክልል ባለስልጣናት ውስጥ ወህኒ ሊወርድ የሚችል ባለስልጣን ሊኖር እንደሚችል ተጠቆመ። በኦሮሚያና ሶማሌ ክልል የድንበር አዋሳኝ ላይ የተፈጠረውን ግጭት አስመልክቶ ምርመራ ሲያደርግ ነበር የተባለው ግብራኤል የሶማሌ ክልል ባለስልጣናትን መወንጀሉን ተገልጿል። ግብራኤልም በግጭቱ ውስጥ የተሳተፉ አካላትን በቁጥጥር ስር ለማዋል ዳተኝነት ታይቶበታል ሲል የሶማሌ ክልል አስተዳደር ነወነጀለ ሲሆን በዚህም የተነሳ ከክልሉ ባለስልጣናት መካከል በቁጥጥር ስር ሊሆን የሚችል ሰዎች እንደሚኖሩ ፍንጭ ሰጥቷል። በመከተል ጠቅላይ ሚኒስትር ደመቀ መኮንን ይመራል የተባለው ይኸው ግብራኤል በግጭቱ ውስጥ የተሳተፉ ሰዎችን በቁጥጥር ስር እንዲያውል ለሁለቱም ክልል ባለስልጣናት ጥያቄ መቅረቡን የገለጸ ሲሆን ሆኖም የሶማሌ ክልል ባለስልጣናት ግን ይህን ለማዘግ ፈቃደኛ አለመሆናቸውን ነው ግብራኤሉ የተናገረው። መረጃዎች እንደጠቆሙት የፌደራል መንግስት በአሁኑ ሰዓት በሶማሌ ክልል ባለስልጣናት ላይ ክትትል እያደረገ ይገኛል። በቅርቡም የተወሰኑ ባለስልጣናት ወህኒ መውረዳቸው እንደማይቀር መረጃዎች ያመለክታሉ። የኮሙኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዶክተር ነገሪ ሌንጮ ባለፈው ቅዳሜ በሰጡት መግለጫ በሶማሌና ኦሮሚያ ክልል ግጭት ውስጥ እጃቸው አለበት የተባሉ 102 ሰዎች መያዛቸውን ገልጸው ነበር። ከነዚህ ሰዎች ውስጥ አብዛኛዎቹ ማለትም ተጠና 8 የተያዙት ኮሮሚያ ክልል መሆኑንም ተናግረው ነበር። ከሶማሌ ክልል የተያዙ ሰዎች ግን አራት ብቻ መሆናቸው ተገልጾ ነበር። እንደ ግብራኤሉ ገለጻ ከሶማሌ ክልል አነስተኛ ሰዎች በቁጥጥር ስር ያሉት የክልሉ አስተዳደር ለጸጥታ አካላት ትብብር ባለማሳየቱ ነው ተብሏል። መጨረሻ በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች ባዶ የሆኑ ነው
ተባነ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የተመደቡ ተማሪዎች ግቢውን ለቀው ይወጡ እንደሆነ ታወቀ። በተለይ በሐሮማያና በመቱ ዩኒቨርሲቲዎች የተመደቡ ተማሪዎች እስከ ትናንት ድረስ ተመልታቸውን ጥለው ይወጡ እንደሚገኙ ታውቋል። ተማሪዎቹ ከዚህ ቀደም የተለያየ ጥያቄዎችን ሲያቀርቡ እንደነበር የተገለጸ ሲሆን ሆኖም ካቀረቡት ጥያቄዎች ውስጥ አንድም ጥያቄ ባለመመለሱ ግቢውን ጥለው ለመውጣት እንደወሰኑ ተነግሯል። የሶማሌ ክልል ዩቶር ወደ ኦሮሚያ ክልል እየገባ ጥቃት መፈጸሙን ተከትሎ በተለያዩ አካላት ተቃውሞ ሲቀርብበት እንደነበር ይታወቃል። ተቃውሞውን ሲያቀርቡ ከነበሩ ወገኖች መካከል የዩኒቨርሲቲ ተማሪዎች ይጠቀሳሉ። ተማሪዎቹ የሶማሌ ክልል ዩሃይል በኦሮሚያ ክልል እየፈጸመ የሚገኘውን ጥቃት እንዲቆም ካመለከቱ በኋላ ጥያቄያቸው ምላሽ እንደሚያገኝ ተነግሯቸው ነበር ተብሏል። ሆኖም ልዩ ኃይሉ ሰሞኑን በኦሮሚያ ክልል ከ60 በላይ ሰዎችን መግደሉ ሌላ ተቃውሞ አስነስቷል። ይህ ጉዳይ አስቆጣቸው ተማሪዎች ከሐሮማያና መቱ ዩኒቨርሲቲዎች በመውጣት ላይ እንደሚገኙ ከመረጃዎች ገለጻ ለመረዳት ተችሏል። በተለይ ከሐሮማያ ዩኒቨርሲቲ የወጡ ተማሪዎች ቁጥር አስደንጋጭ መሆኑንም ነው የተሰማው። በዚህም የተነሳ በግቢው መደበኛ የመማር ማስተማር ሂደት መስተጓጎሉም ታውቋል። በግቢው ውስጥ የቀሩት ተማሪዎች አነስተኛ መሆናቸውን የጠቆሙት መረጃዎች ግቢው አለወትሮ ጭር ማለቱንም አክለዋል መረጃዎቹ። አርማጮቻችን የዕለቱ ዜና ያቀረቡትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ባልደረባዬ መዋጅሩ ይጠብቅ። እስከ ፕሮግራማችን ፍጻሜ መልካም ቆይታን እየተመኘው መስመሩን ለመዋጅሩ ለቃለሁ። የተወደዳችሁና የተከበራችሁ አድማጮቻችን ከላይ የዕለቱን አክባሮቻችንን ነበር አስደምጠናችሁ የተመለስነው። አሁን ደግሞ ዘወትር በየሳምንቱ ረቡዕ ወደ እናንተ የሚደርሰው የወንድም ሃሩን የብዕር ትሩፋት ይደመጣል። እንደተለመደው አዘጋጁ ባልደረባችን አቡ ፍርዶስ ነው። አብራችሁን ቆዩ። በህዝብ ያልተወደደ መንግስት እንደምን ይለወጥ? ዝግ ስብሰባ ነበር። ስብሰባው ለሚዲያ ፍጆታ ያልተፈቀደና ጥሪ የተደረገላቸው ብቻ የተካፈሉበት። ታዲያ ያኔ አየሩ ከብዶ የሰማዩ ደመና ጠቅሮ አገር በስጋት የተወጠረበት የስብሰባው ፍሬ ጉዳይ የሀገር ዜጎች የተለያየ የእምነት ተከታይነታቸው ግድ ደብዝዞ ሃይማኖታቸውን መሰረት ያደረጉ ያለመግባባትና ግጭት እንዴት ይፈታ የሚለው ውጥረት አሳሳቢ የሆነበት ወቅት። ታዲያ ያ ወቅት እዚህም እዚያ ከተደረገው ውይይት ምልጃን፣ ዱዓ፣ የመግባባትና የሰላም ብርሃን ባሻገር የዚያ ምስጢራዊ ጉባኤ ፍሬ ይመር ነበር። በእስላም ባህር ውስጥ ሆኖ ሲያስቡት ያ ምክክር የተከናወነው ቦሌ ኦሎምፒያ በሚገኘው ቀፌ ኦሮሚያ የኦሮሚያ ምክር ቤት አዳራሽ ነበር። በዚያ የኦሮሚያ ፕሬዝዳንት ቢሮ በሚገኝበት ቅጥር ግቢ የሚገኘው የተንጣለለ አዳራሽ ውስጥ ከክልል ኦሮሚያ በመጡ የሃይማኖት አባቶች፣ የአገር ሽማግሌዎች፣ የኦሮሚያ መስተዳድሮች፣ በኦሮሚያ ክልል የሚገኙ የሃይማኖት ተቋማት ደምቋል። በጊዜው አሁን ስልጣን በቃኝ ያሉት አፈ ጉባኤ አባዱላ የኦሮሚያ ክልል ፕሬዝዳንት ነበሩ። በዚህ ስብሰባ እንደ ጋዜጠኛም ሆነ እንደ ሀገር ተወላጅ መሳተፍ ታዳሚ መሆን ከባድ ነበር። ይሁን እንጂ ዛሬ በእስር የሚገኘው የህሊና እስረኛ ለሆነው የታሪክ ጸሐፊ አህመድ ዲን ጀበል የስብሰባው ምስጢርም ሆነ ወደ አዳራሹ መግባት በሱ ሽፋን የውይይቱ ታዳሚ የስብሰባ አካል እንደሆነው ዘጋቢ ስጋት አልነበረውም ለአህመድ ዲን ጀበል። ስብሰባውን የሚመሩት ሀገር እንዴት እንድታደጋት ይያሉ ባለድርሻ አካላትን የሚያስተነፍሱት የወቅቱ የኦሮሚያ ፕሬዝዳንት የነበሩ የተከበሩ አባዱላ ናቸው። ይሁን እንጂ የመድረኩን ሰፊ ድርሻ ያዙትና የግጭቱን ክስተት ኩነት ከላይ ወደ ታች መረጃዎችን ሲያንበለብሉ የነበሩት ዛሬ የኦሮሚያ ፕሬዝዳንት የሆኑት የለውጥ ሐዋርያ የአንድነት ካስማ ይያሉ የሚያንቆለጳጳሳቸው አቶ ለማ መገሳ ናቸው። በወቅቱ እሳቸው የደህርነት ጀርባ አጥንት ነበሩ።
ያኔ እስላም በሙስሊም ተወካዮች ነን በሚሉ የክልል የመجلس ኃላፊዎች ኢማሞች የሸሪዓ ፍርድ ቤት ባለስልጣኖች ሲጠለጠል ሂጃብ ሰላት ቂራት ሲወገዝ ትችቱ ሚዛናዊ ስሜታዊነቱ መፍትሃዊ እንዲሆን አቅጣጫ ሲያስይዙ ነበር። አቦ ለማ በገሳ አራተኛው የአሜሪካ ፕሬዝዳንት አይዘንሃወር መጪውን ጦርነት እናሸንፍ የምንችለው ጦርነት እንዳይነሳ በማድረግ ነው የሚለውን የሚያራምዱ ይመስላሉ። አቶ ለማ አሁን ነጻነት አንድነት ህብረትና ሰላማዊ ጎዳናን በጋራ ኃላፊነት ሀገርን እንታደግ የሚለው ራይ እዚህም እዚያም አብቧል። ያኔው የኦሮሚያ የደህንነት ኃላፊ አሁን የኦሮሚያ ፕሬዝዳንት ሆነዋል። የግስጋሴያቸው ምዕራፍ መቋጫ የፖለቲካ ተንታኞች ሲናሪዮ ፈርጀ ብዙ በመሆኑ የግድ በመላምታቸው ዙሪያ መስማማት ማጨብጨብ አይጠበቅብንም። ባሳለፍነው ሳምንት በሰባዊ እርዳታ ዙሪያ በርካታ የኢትዮጵያ መሻይካዎች ዳይዎች ዑለሞች ከተከበሩ አቶ ለማ መገርሳ ጋር ተገናኝተዋል። ጥሩ ነው። አቶ ለማ የደህንነት ክፍል በነበሩበት ጊዜ ስለ ህሊና እስረኛው አህመድ ዲን ጀበል ስለ ኢትዮጵያ ሙስሊሞች እንቅስቃሴ ዳጎስ ያለ መረጃ እንዳላቸው አሁን በዶክተርነት የሚማሩበት የጸጥታና የደህንነት ትምህርት መስክ በቂ መረጃ እንደሚሰጣቸው ሙያዊ ባህሪ ግድ ይላል። የጀመሩት የይቅርታ ፖለቲካ ከመያጠፋፋን ወደሚያስማማን ወደሚያተራረፈን ፍቅርና ነጻነት ጎዳና ሲተሙ የእስረኞችን ነጻ የመሆን ጉዳይ የሀገር ሰላም አጀንዳ መሆኑን ማስተዋስ የዋህነት ይሆን? ህዝብ በስልጣን ላይ ባለው መንግስት ከኩርፊያ በዘለለ በቃ የሚል ህዝባዊ ድምጡን ደጋግሞ አሰምቷል። የሥርዓተ ለውጡ ጥገናዊ ወይስ ስርነቀል የሚለው ሙግት በሰከነ ምዕራፍ አልተቋጨም። አሁን ዜጎች ህዋት መራችን መንግስት አምባገነናዊ ሥርዓቱን ለማስቀጠል የሚጠቀምበትን ሴራ እኛም አውቀናል ጉድጓድ ምሰናል የሚያስብል ደረጃ ላይ ደርሷል። ብዙዎች የሴራ ፖለቲካና የደም ፖለቲካ ምዕራፍ እንዲዘጋ ይሻሉ። እንደ ፍም እሳት የጋመ ህብረተሰባዊ ንቃት ያለ ሥርዓተ ለውጥ የሚበርድ አይመስልም። ህዝብ ከመንግስት የቀደመበት ወሳኝ የሽግግር መንግስት ለውጥ ናፍቆት ላይ ያለን አስመስሎታል። መንግስትን ህዝብ እየመራ ነው የሚያስብል የተሳከረ ፖለቲካ ውስጥ እንገኛለን። በስልጣን ላይ ያለው መንግስት ፖለቲካ ቅቡልነት እያጣ መምጣቱን በርካታ መገለጫዎች እዚህም እዚያ እየፈሉ ናቸው። ከነዚህም ውስጥ ሹመት የመበልጸግ አቋራጭ ሆኖ የሙስና ባህር የመሆኑ ከፍታ አስፈሪነት በሙስና ተዘፍቀው በተጠየቁና ባልተጠየቁ ባለስልጣናት መሃል ያለው የሚስጥር ሽኩቻ ወደ አደባባይ ብቅ ማለት በህክምና በሹመት ስም ከሀገር መሸሽ በየአካባቢው ፖለቲካዊ ስንክሳሮች መበራከት የተደጋገመ ህዝባዊ ቢተኝነት ማከላይ መንግስቱን በተደጋጋሚ መናቅ በአዲሱ ወጣት አመራሮችና በአዛውንቶች ማከል ያለ መናናቅ ህዝብ ለማከላይ መንግስቱ ለቤተ መንግስቱ ግዝትነታችን ይብቃ ስርዓቱ ይውረድ ምልክት ናቸው የሚሉ በርካታዎች ናቸው። አሁን በርካታ ዜጎች አዲስ የፖለቲካ ምዕራፍ መሻት የዜጎች ጥቅል ህዝባዊ ጥያቄ የመሆኑ ምዕራፍ ሊዘለል አይገባም ሲሉ በአጽንኦት በተሰልጣኑን የሚገጽጹ ብዙ ናቸው። አሰግጠው እንደሚናገሩት ህዝብ በተሰልጣኑ ላይ ያለው መንግስት ያለ መውረዱን አክራፊነቱን ያንጸባረቀው በቃ የሚለው ድምጽ ኃይል ተቀላቅሎ ሀገር እስኪነጥ ህይወት እስኪቀጠፍ አዋጅ እስኪታወጅ ድረስ ያለው ያለ መረጋጋት የፖለቲካ ከፍታና ዝቅታ ባህሪ ነው ብሎ ማለፉ አዋጭ ሽወዳ ያለ መሆኑን ይመክራሉ። የለውጡ አይቀሬነት ብዙዎች ዘንድ የታመነ ቢሆንም የሥርዓቱ ለውጥ ጥገናዊ ወይስ ስርነቀላዊ የሚለው ሙግት በፖለቲካው መስክ ላሉ ባለሙያዎች እንኳን የጋራ ስምምነት የለም። በስልጣን ላይ ያለው መንግስት ፖለቲካዊ ሥርዓት ገርጅፏል። አብዮታዊ ዲሞክራሲ የዜጎች ሁሉ ታዛ አይደለም።
ሪዮት ዓለምን አራማጆች መሳፍንታዊ መሰረት ያላቸው ፊውዳል አዛውንት መሆን የሚሹ ናቸው። ህዋት ኢህአዲግ የፖለቲካ ስርዓት ይዞ የታገለ አይደለም። ትግራይን ነጻ የማውጣት የብሔረሰብ ነጻ አውጪ ንቅናቄን የቡድን መብት ጠያቂ ያርነት ባህሪ ይዞ የተራዘመ ጦርነት ውስጥ የቆየ መሆኑን ድርሳናቱ ይናገራሉ። በዜጎች መብት የተመሰረተ ዲሞክራሲያዊ መርህ ፕሮግራም አልነበረውም። ያኔ እዚህም ላሉት ሆነ እዚያ ገዢው ፖለቲካ የማርክሲስት ሪዮት ነው፣ የሌኒን የበላይነት ነው፣ የስታሊን ብሔረተኝነት ነው። በዜጎች እርስ በርስ መተላለቅና ምርኮኝነት የተገኘው ህዋት ኢህአዲግ ስልጣኑን ለማቆየት የመጥለፍለፍ ሴራው ብርቱና ኃይል እንደነበር ይነገርለታል። ኦነግን የሚያክል ትልቅ የጦር ኃይልም ሆነ የህዝብ አቅም የነበረው ፓርቲ ከዛሬው ኦህዴድ ጋር አናክሶ ከስልጣን ጨዋታ እንዳወጣቸው የታለመው ፖለቲካዊ ሴራን ገዝፎ የመውጣት አምባገነናዊነት ፖለቲካዊው ታሪክ ደብዛዛ አላደረገውም። ታሪክ ሲታወስ በህዋት ፖለቲካ ግዝጋሴ የጦር አዛዥ የክልል ፕሬዝዳንት የተወካዮች ምክር ቤት አፈ ጉባኤ በኦሮሞ ህዝብ የተከበሩ አባዱላ ገመዳ የመለስ ፖለቲካዊ ሰለባ በሆኑበት ዘመን የኦሮሞ ህዝብ ትግል ከየት ወዴት በሚለው መጽሐፋቸው ከህዋት ሰራሹ ኦህዴድ ውጪ ለኦሮሞ የታገለ ለአሳር አይነት እንደምታ ያለው ሐሳባቸውን በዛሬው ፖለቲካ አቋማቸው ይጠየፉታል ይላሉ። በኢወጋዊ ውይይት ስንወያይ አባዱላ በመጽሐፋቸው ገጽ 181 ጥገኛ ኃይሎች ዛሬም በኦሮሞ ህዝብ ያገኘነውን ድል ለማስነጠቅ በመንቀሳቀስ ላይ ናቸው በሚለው ርዕስ ስር እንዲህ ይገልጻል። በክልላችን የጥገኛው የተደራጀ ወኪል የሆነ ህገ ወጡ ኦነግና በሰላማዊ መንገድ ለመታገል የተደራጀው አብኮን መውሰድ ይቻላል። በተደጋጋሚ እንደተገለጸው ኦነግ ከጥገኛ የስልጣን ፍላጎቱ በመነሳት ህገ መንግስታዊ ስርዓትን በኃይልና በሽብር ተግባር ለማፍረስ ከህዝባችን ጠላት ጋር በማበር ከነሱ ተልዕኮ ፈጻሚ በመሆን ሲንቀሳቀስ የኖረና አሁንም በድርጊቱ የቀጠለ ወንጀለኛ ጥገኛ ጠባብ ኃይል መሆኑን ተገንዝበናል። በኦሮሞ ስም የተደራጀውና ራሱን አብኮ ብሎ የሚጠራው ድርጅት በአስደናቂ ሁኔታ በደርግ የመጀመሪያ የስልጣን ዘመን የደርግ ፋሽስታዊ እድሜ ለማራዘም በህዝባችን ላይ የፈጸሙትን ወንጀል ዛሬም በሌላ መልኩ በመቀጠል ካረጁ ነፍጠኞች ጋር በመሰብሰብ የኦሮሞ ህዝብን ድል ለስልጣናቸው ሲሉ ለማስጠበቅ በመንቀሳቀስ ላይ ናቸው። ጥገኛ ኃይሎች በየትኛውም ቋንቋ ቢናገሩ መሰረታዊ ባህሪያቸው አንድ ነው። ይህ ለጥቂት ጊዜ ደብቀው ያቆዩት ባህሪያቸውን በማውጣት የኦሮሞ ህዝብ ቋንቋ እየተናገሩ አሳልፈው ለጠላት ሊሰጡንና ድሉን ለማስነጠቅ በስርዓቱ እንዳይጠቀም እንቅፋት ለመሆን በመንቀሳቀስ ላይ ይገኛሉ። የኦሮሞ ህዝብ ዲሞክራሲያዊ ድርጅት በኦሮሞ ህዝብ ትግል ውስጥ የነበረውን ክፍተት ለመሙላት አብዮታዊ ዲሞክራሲያዊ ፕሮግራም ይዞ ወደ ትግሉ ጎራ የተቀላቀለና ከትጥቅ ትግሉ የመጨረሻ ወቅት ጀምሮ ህዝቡን በማሰባሰብና በዓላማው ዙሪያ በማደራጀት የበኩሉን ድርሻ እየተወጣ የመጣ ዲሞክራሲያዊ ድርጅት ነው። ኦህዴድ በአንድ በኩል ከዓላማው ሊያሰናክሉ የሚችሉትንና በውስጡ የሚከሰቱትን የተለያዩ የጥገኛ ዝንባሌዎች በጽናት እየታገለና ህዝባዊ አብዮታዊ ዲሞክራሲ ባህሪ ጠብቆ የተራመደ ድርጅት ነው። ከተመሰረተበት ማግስት ጀምሮ ትግሉን በሩቅ ቆሞ ሳይመለከት እንደ አንድ የኢህአዲግ አባል ድርጅት ተደራጅቶ መስዋዕትነት ከፍሏል ሲሉ ወቅታዊ አቋማቸውን ነግረውናል። አሁን በስርዓቱ ሴራ ከብሔር ተኮር ግጭት በላይ ህዝብ በተስልጣኑ አልገዛም የሚለው ህዝባዊ አመጽ አንድነቱን ናፍቋል። በጥገናዊ ለውጥ በጨንገፍ የለበትም የሚሉ በርክተዋል። ዛሬ የዜጎች ደስታ ከየትኛው መንግስት እንደሚንቦለቦል የጠራ መስመር ባይኖርም ጥያቄው ኢህአዲግ የዘረጋው መንገድ ይጎረብጣል። በዲሞክራሲ ስም አምባገነንነት ያገዘፈ ነው። ጥገናዊ ለውጥ የስርዓቱ ማህበረሰባዊ ለውጥ እንቅፋት ነው በሚለው ብዙዎች ይስማማሉ። የህግ ባለሙያው ተማም አባቡልጉ እንደሚሉት
ኦህዴድ ከኢህአዴግ አባልነት ወጥቶ የፖለቲካ ፕሮግራሙን ከለወጠ እሱን ህዝባዊ አድርጎ መቀበል በሴራ ተጠልፎ መቅረቱ አይቀሬ ነው ሲሉ ግምታቸውን ይሰጣሉ። የኦህዴድ ዓላማ የኢህአዴግ ዓላማ ነው። የኢህአዴግ አባል ድርጅቶች ሁሉም ያላማ አንድነት አላቸው። የህዋት ፖለቲካ ዓላማ ከኦህዴድ ፖለቲካ ግብና ዓላማ ጋር የአንድ ሳንቲም ሁለት ገጽታ በመሆናቸው የማያፈገፍጉት እውነት ነው። ባልተለወጠ አካል የሚመራ የለውጥ ሂደት ውጤቱ ለመለወጥ ዝግጁ ያልሆነን ስርዓቱ የሚያፈረጥም ለውጥ የመቀልበስ ቅርቃር ውስጥ የሚከት እንደሚሆን ግምቱ የሰፋ ነው። አሁን የተፈጠረው ፖለቲካዊ ውጥረት ግስጋሴ የአንድ ጀምበር መንግስታዊ ኩርፊያ አይደለም። ይህ ፖለቲካዊ መዘውር መጻይ ኢትዮጵያ ለበርካታ መላምቶች ዳርጓታል። በስርዓቱ ላይ ያካሄደው ለውጥ የማምጣት ግፊት በርካታ ዜጎች አስተዋጽኦ ከፍለዋል። የስር ስቃይና የህይወት መስዋዕትነት ከፍለውበታል። ስር ነቀል ለውጥ የሀገሪቱ ዕጣ ፈንታ አንዱ ገጽታ ሲሆን ያለው ስራ ሳይወድቅ ለውጡን ወደ ተሻለ ዲሞክራሲያዊ መንገድ መቀየር ጥገናዊ ለውጥ ወይም ሪፎርም በማድረግ አንድ የለውጡ ሂደት መሆኑን የፖለቲካ ተንታኙ ወጣት ጀዋር ከቢቢኤን ጋር በወቅታዊ ጉዳይ ባደረገው ቃለ ምልልስ ውስጥ አሉንታዊና አወንታዊ ጎኑን በጥንቃቄ መፈተሽ እንደሚገባው የፖለቲካ ተራዋጭነት ከህዝባዊ ቅቡልነት ማህበረሰባዊ ፋይዳ አኳያ ጥንቃቄን መክሯል። አሁን ህዝባዊ ቅቡልነት ያጣው የህዋት ኢሃዲግ ስርዓት እንደምን ይለወጥ የሚለው ንቅናቄ የብዙዎች ጥያቄ በኦሮሚያው ፕሬዝዳንት በኦህዴድ አውራ በቂሮ ለማ መገርሳ ንቅናቄ ግራ ተጋብቷል። አቶ ለማ በዋግ ኦህዴድ የተነሳውን የህዝብ ለውጥ ማዕበል ጥያቄ ለመታደግ ለመገደብ የህዝብን ቀልብ የሳበ ቁርሾ አልባ ምህረት ባህላዊ እሴት አድርገው ያለ ፕሮግራም ለለውጥ በጥገናዊ ለውጥ ሀገር ለመታደግ ከፈርዖን ጉያ የፈለቀ የለውጥ ሐዋርያ ይሏቸዋል። ኦህዴድ ከህዋት ጋር የፕሮግራም የዓላማ አንድነት ይያለው ያቶ ለማ ህዝብ የማነቃነቅ የሁሉም አጀንዳ የመሆን ህዝባዊ ፍቅር የመጨር ብራቄ ድርጅታዊ መርህ አንጻር ማንን ይክዳሉ ወይስ ለውጡን ያጨነፍጉታል ሲሉ ጥያቄ ያላቸው በርካታዎች ናቸው። አሁን የኦሮሞ ሊሂቃን ፖለቲካዊ ምሁራን የቡድን ነጻነት የዲሞክራሲያዊ መብት ህብራዊነት የዜጎች ሰርገኛ ጤፍ አይነት ውህደት ከፖለቲካዊ ነጻነት ጋር መንፈሳዊ ነጻነቱ ሃይማኖታዊ እሴት መንፈሳዊ ተቋሙ ጥያቄው ያለመመለሱ ብዙሃን ህዝበ ሙስሊሙ ስርዓቱን ጠል ሆኗል። ይህ ጥገናዊ ለውጥ ሩጫ የጥንድ ጭቆና መገለጫ ላለመሆኑ ዋስትናው ምን ይሆን?